ባህረኒ ሬት ወጎየት ይላል ወደኋላ ሸሽታ ካናቱ ታወቱን ይዘው ሲቆሙ ከላይ የሚመጣውሃ ሲቆም ከታች የሚሄደው ውሃ ደግሞ ወደ ጨው ባህርዶ በማለቁ ህዝቡ በእርስ ላይ ተሻግረዋል። ስለዚህ ይህም የተደረገበት ቀን በዛሬው ዕለት ጥር 10 ቀን ስለነበረ ጌታችን ኢየሱስ ክርስቶስ ያንን መሰረት አድርጎ ዛሬ ጥር 10 ቀን በዮርዳኖስ ወንዝ ሂሮ በቆመ ጊዜ ባህረኒ ርእየት ወጎየት ወዮርዳኖስን ይገባ ደህየው ባህር አየ ሸሸች ዮርዳኖስም ወደ ኋላው ተመለሰ። ምንተ ኮንኪ ባህር ዘወየኪ ወአንተኒ ዮርዳኖስ ዘገባይከ ድሬከ ባህር የሸሸች ምን ሁነሽ ነው? አንተስ ዮርዳኖስ ወደ ኋላ የተመለስ ምን ሁነ ነው? እያለ ቅዱስ ዳዊት አስቀድሞ ትንቢቱን አስቀምጦ ስለነበረ ይህነ ሆነ። ጌታችን ኢየሱስ ክርስቶስ በተጠመቀ ጊዜ እያስተማረ በዮርዳኖስ በቤተ ራባ በዚህ አካባቢ ያሉትን ህዝቦች እያስተማረና እየመከረ እያጠመቀ በነበረበት ወቅት ጌታችን ኢየሱስ ክርስቶስ የጥምቀትን ስርዓት ለመመስረት ዮሐንስ ያጠምቅ የነበረው የንስሐ ጥምቀት ነበረ። ጌታችን ኢየሱስ ክርስቶስ ደግሞ የልጅነትን ጥምቀት ህግ አድርጎ ለኛ ለመስጠትና በውሃና በመንፈስ ቅዱስ ተጠምቀን የእግዚአብሔርን መንግስት የምንወርስበትን ትምህርት ለማስተማር ወደ ዮሐንስ በዛሬው ዕለት ስለሄደ ቅድስት ተዋህዶ ቤተክርስቲያናችን ያንን ስርዓት በጊዜው ከተፈጸመበት ጊዜ ጀምሮ እስካሁን ድረስ ስርዓቱን እያካሄደችና ለልጅ ልጆች እያስተማረች ትኖራለች። ለወደፊትም እስከ ዕለተ ምጽአት ድረስ ይህንን ታስተምራለች። እነሆ መጥምቀ ዮሐንስ መጥምቀ መለኮት ዮሐንስ ህዝቡን ሁሉ እያሰባሰበ በዮርዳኖስ ወንዝ ዙሪያ ኃጢአታቸውን እየተናዘዙ የንስሐ ጥምቀት ያጠምቃቸው ነበረ። በዚህ ጊዜ ጌታችን ኢየሱስ ክርስቶስ በዮሐንስ እጅ ይጠመቅ ዘንድ ዮሐንስ ወደሚያጠምቅበት ቦታ ሄደና አጥምቀኝ የሚል ጥያቄ አቀረበለት። ዮሐንስም ነገሩ ከበደውና ባይደ ሶባ አጠምቅ በስምከ አጠምቅ ሌላውን ሳጠምቅ በአብ በወልድ በመንፈስ ቅዱስ ስም እያልሁ አንድነትህን ሶስትነትህን እየጠራሁ አጠምቃለሁ አንተንማ ማን ብዬ አጠምቃለሁ ምንስ እናገራለሁ ባለው ጊዜ ወልዱ ለቡሩክ ከባሕቲያ በሳ ተሳለነ የቡሩክ እግዚአብሔር አብ ልጅ ኃጢአትን በደልን የምታስተሰርይ ቅዱስ አምላክ በደላችንን ኃጢአታችንን ይቅር በለን እያልህ አጥምቀኝ በማለት ይህንን ስለፈቀደለት ጌታችንን ኢየሱስ ክርስቶስን በዮርዳኖስ ወንዝ አጥምቆታል። በዮርዳኖስ ወንዝ የተጠመቀበት ምክንያት ቀድሞ አዳምና ሔዋን እግዚአብሔርን በድለው አትብሉ የተባሉትን በልተው ከገነት ወጥተው በፍዳ በጨለማ በመከራ በነበሩበት ወቅት እንተ ጠላት ዲያብሎስ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ እኔ አዳም የዲያብሎስ ተገዥ ነኝ ባሪያው ነኝ እኔም ሔዋን የዲያብሎስ ባሪያ ነኝ ብላችሁ የባርነት ስማችሁን ፈርማችሁ ብትሰጡኝ ከፍዳው አቀልላችኋለሁ ከጨለማውም አወጣችኋለሁ በማለት የሐሰት ቃል በመናገር አታሏቸው ነበርና ይህንን የክህደት ቃል በሁለት እብነ ሩካን በሚባል በእብነ በረድ ድንጋ ቀርጾ አንዱን በሲኦል አንዱን በዮርዳኖስ ቀብሮ ስለነበረ በዛሬው ዕለት በዮርዳኖስ ወንዝ የቀበረውን እንደ አምላክነቱ አግልጦ እንደ ሰውነቱ ተረግጦ ለማጥፋት በዮርዳኖስ ወንዝ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቋል። በዚህም ጊዜ ወሰጠጠ መጽሐፈ ዳሆሙ ለአዳም ወለሔዋን ይላል። የአዳምና የሔዋን የዕዳ ደብዳቤያቸው ተፈቆላችኋል፣ ደስ ይበላችሁ። ስለዚህ ቅድስት ቤተ ክርስቲያን ይህንን ስርዓት በየዓመቱ ጥር 10 ቀን ታቦታቱን ከቤተ መቅደሳቸው በማውጣት ወንዝ ወዳለበት ቦታ በመሄድ የጌታችን የኢየሱስ ክርስቶስን ትህትናውን ስትናገር ትኖራለች። ቀደም ሲል በኢያሱ ጊዜ ነገደ እስራኤል ህዝበ እስራኤል ከግብፅ ምድር ተሰደው ወደ ኢየሩሳሌም በሚጓዙበት ወቅት ዛሬ በእስራኤል ምድር የክረምት ወራት ስለነበረ
የዮርዳኖስን ወንዝ ለመሻገር በጣም ሞልቶ ስለነበርና ሲቸገሩ እግዚአብሔር አምላካችን ታቦቱን የተሸከሙ ካህናት ከውሃው መካከል ይግቡ በዚህ የውሃው ይቆብልሃል ወደ እንወርሳለን ዘይተጠምቀ ዳግም እማይ ወመንፈስ ቅዱስ ይግል በውሃው ሰመንግስተ እግዚአብሔር በውሃና በመንፈስ ቅዱስ ያልተጠመቀ በ40 ቀንና በ80 ቀን ክርስትና ያልተነሳ የእግዚአብሔርን መንግስት ያይ ዘንድ አይቻልም በማለት የጥምቀትን ስራ ሰርቶልናልና የጥምቀትን ስራ የሰራልን ለወለ ባህሪ እግዚአብሔር አምላካችን የተመሰገነ ይሁን። አሁን ለይዜ በቃና ነገ እንማማራዋለን። ነገሮችን በማስተካከል ምናምን ነበር ያያችሁና እንዴት ነው እስኪ ይሄ ስራው? ስራው አድካሚ ነው። ዛሬ የሚጀመር ስራ አይደለም። ቀድሞ የማጽዳትና ገንዳዎች የማስተካከል ማብራቶችና የተለያዩ ነገሮችን የማስተካከል ስራዎችን እንሰራለን። ብዙም ያለፉ ነገሮች አሉ። ወጣቱ ግን አንደኛ ዘንድሮ ባለው በዓል በዩኒስኮ መመዝገቡ በዓላችን እጅግ በጣም ደስተኞች ነን። እስከዛሬ ቀድመን ከምንሰራቸው ስራዎች የበለጠ ተጠናክረን እንዲሁ በባንዲራም ከተማችንን አስውበን ያለውን የከተማ ወጣት በሙሉ በቃ ባንድ ሐሳብና ባንድ ልብ ሆኖ እየሰራ ያለበት ሁኔታ ነው ያለው። አሁን ካምና ምን ላይ ተያረጋል ዘንድሮ ከተራባ?
ለየት ያለ የሚያደርገው የመጀመሪያው በዩኒስኮ መመዝገቡ ነው። ይሄ በራሱ ለመላው ኦርቶዶክስ መተከታዮች ታላቅ ደስታ ነው የፈጠረ። እስከዛሬ በሺህ አመት የሚቆጠር እድሜ ያላት ሃይማኖት ብዙም በአለም አቀፍ ደረጃ የምትታይበት ነገር አልነበረምና አሁን ግን ባለው ሁኔታ በጣም ደስተኞች ነን። የዩኒስኮ መመዝገቡ በራሱ ቀላል ነገር አይደለም። ከዚህም በኋላ ደግሞ ለሃይማኖታችን እንደመሆኑ መጠን ጠንክረን የበለጠ አክብረን ጠንክረን ለመስራት በጣም በሞራልና በዝግጅት ላይ ነን ያለነው። አሁን እንኳን አደረሳችሁ መልእክት ካለ እስኪ። እሺ፣ ለመላው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተከታዮች ምእመናን እንኳን ደስ ያላችሁ። በመጀመሪያ ላለው በዩኒስኮ መመዝገቡ ከዛም በመቀጠል እንኳን አደረሳችሁ ማለት ፈልጋለሁ። አመሰግናለሁ። ወደሳችሁ ስመጣ እንግዲህ በዚህ እድሜ እንደዚህ ሹሩ ጉድ ይያሉ ሳያችሁ በጣም ተገርሚያለሁ። እስኪ እንዴት ነው በዚህ እድሜ እንደዚህ አይነት ስራ መስራት? ምን አይነት ስሜት አሳድሮባችሁ? እግዚአብሔር ይመስገን ይሄንን ለዚህ ያደረሰን ክብሩ ምስጋና ይግባውና ለጌታችን። እኛ በየአመቱ ልጆቹንም እንትን ብለናቸው አደረይተን ይሄው በሚገባ ሁኔታ በአማረ ሁኔታ የተከበረ ነው ያለው። እና እኛ ምንም እግዚአብሔር ይመስገን ደቡብ ወሎ በሰላም በፍቅር የሚኖር ሀገር ነው። ምንም ወደኋላ ልመልሶትና ድሮም ሊሆን ይችላል አምናም ሊሆን ይችላል እንዴት ነበር ባሉን የምታሳልፉት? እንደዚህ በማገዝ ነው ወይስ ከቤተሰብ ጋር ነው የምታሳልፉት? እኛ ወደ 4 አመት 5 አመት ሆነን አሁን ምንጣፍ ማንጠፍ ከጀመሩ ልጆቹ ከነሱ ጋር እስካሁን ድረስ ይኸው በመሯሯጥ በመስራት እዚህ ደርሰናል። እግዚአብሔር ይመስገነው ክብሩ ይስፋው። ህዝቡም በአንድነት ህዝቡ ተባብሮ ወጣቱ ይሄው እንደምታዩ ተሸክሞ ከስንት ኪሎ ሜትር በላይ ያጋዘ እየተሸከመ ምንም ነገር ችግር የሌለበት አከባብር ነው የምናከብረው። እንኳን አደረሱ መልእክት ካሉት እስኪ መላው ኢትዮጵያ ለመላው ኢትዮጵያ ሰላም እንዲሰጣትና ሰላም እንድናገኝ ሙሉ ምኞቴ ነው። ማቤት አመሰግናለሁ። እሺ ተመልካቾቻችን እንግዲህ እንደዚህ እየተዘዋወረን እንግዶቻችንን እየጠየቅን ነው። እንግዲህ ወደ ቦታም እየተዘዋወረን ፕሮግራሞችን እየቀጠል ይሆናል። አመሰግናለሁ። ተመልካቾቻችን እዚህ ከእንግዳ ጋር አገኛለሁ ከአባቶች ጋር። እስኪ ጥያቄዎች ከመጠየቅ በፊት አንዳንድ ስማቸውን በመጀመሪያ አስተዋውቁኝ። እስኪ አባ ስሙትን ይስተው። ሊቀ ጠበብት ሲራክ መለሰ ባላለሁኝ በዚሁ በደሴ ከተማ የደሴ ገነተ ጊዮርጊስ ሊቀ ጠበብት እንደዚሁም የደሴ ከተማ አስተዳደር ቤተ ክህነት ዋና ጸሐፊ ነኝ። እሺ፣ እስኪ ይሄ የጥምቀት በዓል እምነታዊ አንድምታው ምንድነው?
አው እንግዲህ እንደምታወቀው ጌታችንና መዳንታችን ኢየሱስ ክርስቶስ በመጀመሪያ የሰዎች ልጆች ለማዳን በገባው ቃል ኪዳን መሰረት ያው እንግዲህ ከልጅ ልጅ ተወልጄ ብሎ ለአዳም በገባው ቃል ኪዳን መሰረት 5500 ዘመን እንደተፈጸመ ተወለደ። እንደውም በአሁን ሰዓት በዮርዳኖስ በመጀመሪያ የዳደብደቢያችንን ለመደምሰስ ዛሬ እሱ ተጠምቆ እኛ እንድንጠመቅ አራ ለመሆን በዛሬው ዕለት እንግዲህ ሰላምን በመጀመሪያ እንግዲህ ለሰዎች ልጆች ሰላምን አመጣለሁ ብሎ ቃል ኪዳን በገባው መሰረት በዛሬው ዕለት እንግዲህ በዮርዳኖስ ተጠምቆ እኛ ተጠምቀን ወደ መንግስተ ሰማያት እንድንገባ አራ ያልሆነን በ30 አመቱ በዮርዳኖስ እንደተጠመቀና ወደ ዮርዳኖስ በአሁኑ ሰዓት እንግዲህ ጉዞ የምናደርገው አስተሪዮ የመገለጥ ዘመን እንደመሆኑ ጌታችን መዳንታችን ኢየሱስ ክርስቶስ የተገለጠበትን ዘመን ለማክበር በዛሬው ዕለት እንግዲህ በዚህ ተገይተናል ማለት ነው። እሺ እንደምንመለከተው እንግዲህ ብዙ ወጣቶች በዚህ በዓል ላይ ታድመዋል። እስኪ ወጣቱ እንዴት ማክበር አለበት? አዎ እንግዲህ በዛሬው ዕለት እንደምታወቀው ዓለም አቀፍ በዓል እንደመሆኑ መጠን ከዛም ይሁን በዓል ለማክበር እንግዲህ የታደልነው ሀገራችን ሰላም በመሆኑ በመጀመሪያ ጌታችን መዳንታችን ኢየሱስ ክርስቶስ ለሰው ልጆች ሰላምን በመስበኩ እንደዚሁም ዛሬ አረጋዩም ወጣቱም ሽማግሌው ሁሉም ካህናቱም መነኮሳቱም መዘምራን ወጥተው የሚያከብሩት አንድነትን ሰላምን ለመስበክና እንደዚሁም ጌታችን ኢየሱስ ክርስቶስ ዝቅ ብሎ ለሰዎች አራ እንደመሆኑ ይሄን ያደረገውን ሁሉ ባቃ በዮርዳኖስ ለሰዎች ልጆች ሲል ምንም ኃጢአት ሳይኖርበት ነውና የተጠመቀው በዛሬው ዕለት ደግሞ በቃ ይሄ ላደረገልን ክብር እኛ ለእግዚአብሔር የክብር እየገለጽን እየዘመርን የምናመሰግነው ወጣቱ በአንድነት አንድነትን ሰላምን የምንሰብክበት ዘመን ስለሆነ ማለት ነው። እስኪ የምታስተላልፉት መልእክት ካለ? አዎ እንግዲህ በሆነ ሰዓት ላስተላልፍ የምችለው በእውነት ይህን በዓል ለማክበር የሚቻለው አገር ሰላም ሲሆን ነውና ሁላችንም ለሀገራችን ለኢትዮጵያ በአንድነት አሁን እንግዲህ እግዚአብሔር አምላክም መጀመሪያ ያስተማረን ትህትናን ትዕግስትን አንድነትን ነውና ሁላችንም ዛሬ እንግዲህ በጠቅላላ የእምነት ልዩነት ሳይኖረን በአንድ ላይ በዓል ስናከብር እንደዚህ በሰላም ወጥተን ለመግባትም አገር ሰላም ሲሆነውና ሁላችንም በእያለበት የሰላም ሰባኪዎች እንድንሆን በጠቅላላ ለእምነቱም ተከታይ ሆነ እምነቱም የተከታይ ላልሆኑት ሁሉ ዋው ከርሞ በሰላም ደርሰን ደግሞ በአገራችን ሰላም ሆኖ በዓል እንድናከብር ይሄን በመልእክት ለማስተላለፍ እመኛለሁ ወዳለሁ። እሺ አመሰግናለሁ አባ። ባህረኒ ሬት ወጎየት ይላል ወደኋላ ሸሽታ ካህናቱ ታቦቱን ይዘው ሲቆሙ ከላይ የሚመጣው ውሃ ሲቆም ከታች የሚሄደው ውሃ ደግሞ ወደ ጨው ባህር ሮ በማለቁ ህዝቡ በእርስ ላይ ተሻግረዋል። ስለዚህ ይህም የተደረገበት ቀን በዛሬው ዕለት ጥር 10 ቀን ስለነበረ ጌታችን ኢየሱስ ክርስቶስ ያንን መሰረት አድርጎ ዛሬ ጥር 10 ቀን በዮርዳኖስ ወንዝ ሂሮ በቆመ ጊዜ ባህረኒ ርእየት ወጎየት ወዮርዳኖስ ይገባ ደህየው ባህር አየ ሸሸች ዮርዳኖስም ወደ ኋላው ተመለሰ። ምንተ ኮንኪ ባህር ዘወየኪ ወአንተኒ ዮርዳኖስ ዘገባይከ ድሬከ ባህር የሸሸች ምን ሁነሽ ነው አንተስ ዮርዳኖስ ወደ ኋላ የተመለስ ምን ሁነ ነው እያለ ቅዱስ ዳዊት አስቀድሞ ትንቢቱን አስቀምጦ ስለነበረ ይህነ ሆነ። ጌታችን ኢየሱስ ክርስቶስ በተጠመቀ ጊዜ ያስተማረ በዮርዳኖስ በቤተ ራባ በዚያ አካባቢ ያሉትን ህዝቦች ያስተማረና እየመከረ እያጠመቀ በነበረበት ወቅት ጌታችን ኢየሱስ ክርስቶስ
የጥምቀትን ስርዓት ለመመስረት ዮሐንስ ያጠምቀ የነበረው የንስሐ ጥምቀት ነበረ። ጌታችን ኢየሱስ ክርስቶስ ደግሞ የልጅነትን ጥምቀት ህግ አድርጎ ለኛ ለመስጠትና በውሃና በመንፈስ ቅዱስ ተጠምቀን የእግዚአብሔርን መንግስት የምንወርስበትን ትምህርት ለማስተማር ወደ ዮሐንስ በዛሬው ዕለት ስለሄደ ቅድስት ተዋህዶ ቤተክርስቲያናችን ያንን ስርዓት በጊዜው ከተፈጸመበት ጊዜ ጀምሮ እስካሁን ድረስ ስርዓቱን እያካሄደችና ለልጆች እያስተማረች ትኖራለች። ለወደፊትም እስከ ዕለተ ምጽአት ድረስ ይህንን ታስተምራለች። እነሆ መጥምቀ ዮሐንስ መጥምቀ መለኮት ዮሐንስ ህዝቡን ሁሉ እያሰባሰበ በዮርዳኖስ ወንዝ ዙሪያ ኃጢአታቸውን እየተናዘዙ የንስሐ ጥምቀት ያጠምቃቸው ነበረ። በዚህ ጊዜ ጌታችን ኢየሱስ ክርስቶስ በዮሐንስ እጅ ይጠመቅ ዘንድ ዮሐንስ ወደሚያጠምቅበት ቦታ ሄደና አጥምቀኝ የሚል ጥያቄ አቀረበለት። ዮሐንስም ነገሩ ከበደውና ባይደስ ወደ አጠምቅ በስምከ አጠምቅ ሌላውን ሳጠምቅ በአብ በወልድ በመንፈስ ቅዱስ ስም እያልሁ አንድነትህን ሶስትነትህን እየጠራሁ አጠምቃለሁ፣ አንተንማ ማን ብዬ አጠምቃለሁ? ምንስ እናገራለሁ? ባለው ጊዜ ወልዱ ለቡሩክ ከባሕቲያ በሳ ተሳለነ። የቡሩክ እግዚአብሔር አብ ልጅ ኃጢአትን በደልን የምታስተሰርይ ቅዱስ አምላክ በደላችንን ኃጢአታችንን ይቅር በለን እያልህ አጥምቀኝ በማለት ይህንን ስለፈቀደለት ጌታችንን ኢየሱስ ክርስቶስን በዮርዳኖስ ወንዝ አጥምቆታል። በዮርዳኖስ ወንዝ የተጠመቀበት ምክንያት ቀድሞ አዳምና ሔዋን እግዚአብሔርን በድለው አትብሉ የተባሉትን በልተው ከገነት ወጥተው በፍዳ በጨለማ በመከራ በነበሩበት ወቅት ጥንተ ጠላት ዲያብሎስ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ እኔ አዳም የዲያብሎስ ተገዥ ነኝ ባሪያው ነኝ፣ እኔም ሔዋን የዲያብሎስ ባሪያ ነኝ ብላችሁ የባርነት ስማችሁን ፈርማችሁ ብትሰጡኝ ከፍዳዋ አቀልላችኋለሁ ከጨለማውም አወጣችኋለሁ በማለት የሐሰት ቃል በመናገር አታሏቸው ነበርና ይህንን የክህደት ቃል በሁለት እብነ ሩካን በሚባል በእብነ በረድ ድንጋይ ቀርጾ አንዱን በሲኦል አንዱን በዮርዳኖስ ቀብሮ ስለነበረ በዛሬው ዕለት በዮርዳኖስ ወንዝ የቀበረውን እንደ አምላክነቱ አቅልጦ እንደ ሰውነቱ ተረግጦ ለማጥፋት በዮርዳኖስ ወንዝ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቋል። በዚህም ጊዜ ወሰጠጠ መጽሐፈ ዳሆሙ ለአዳም ወለሔዋን ይላል። የአዳምና የሔዋን የዕዳ ደብዳቤያቸው ተፈቆላችኋል፣ ደስ ይበላችሁ። ስለዚህ ቅድስት ቤተ ክርስቲያን ይህንን ስርዓት በየዓመቱ ጥር 10 ቀን ታቦታቱን ከቤተ መቅደሳቸው በማውጣት ወንዝ ወዳለበት ቦታ በመሄድ የጌታችን የኢየሱስ ክርስቶስን ትህትናውን ስትናገር ትኖራለች። ቀደም ሲል በኢያሱ ጊዜ ነገደ እስራኤል ህዝበ እስራኤል ከግብጽ ምድር ተሰደው ወደ ኢየሩሳሌም በሚጓዙበት ወቅት ዛሬ በእስራኤል ምድር የክረምት ወራት ስለነበረ የዮርዳኖስን ወንዝ ለመሻገር በጣም ሞልቶ ስለነበርና ሲቸገሩ እግዚአብሔር አምላካችን ታቦቱን የተሸከሙ ካህናት ከውሃው መካከል ይግቡ፣ በዚህ ጊዜ ውሃው ይቆምልሃል፣ ወደ Thank you.
ተመልካቾቻችን እዚህ ከእንግዳ ጋር ገኛለሁ ከአባቶች ጋር እስኪ ጥያቄዎች ከመጠየቅ በፊት አንዳንድ ስማቸውን በመጀመሪያ አስተዋውቁኝ እስኪ አባ ስሙትን እስተው ሊቀጠበብት ሲራክ መለሰ ባላለሁኝ በዚሁ በደሴ ከተማ የደሴ ገነተ ጊዮርጊስ ሊቀጠበብት እንደዚሁም የደሴ ከተማ አስተዳደር ቤተ ክህነት ዋና ጻፊ ነኝ እሺ እስኪ ይሄ የጥምቀት በዓል እምነታዊ አንድምታው ምንድነው አው እንግዲህ እንደሚታወቀው ጌታችንና መዳንታችን ኢየሱስ ክርስቶስ በመጀመሪያ የሰዎች ልጆች ለማዳን በገባው ቃል ኪዳን መሰረት ያው እንግዲህ ከልጅ ልጅ ተወልጄ ብሎ ለአዳም በገባው ቃል ኪዳን መሰረት 5500 ዘመን እንደተፈጸመ ተወለደ እንደውም በአሁን ሰዓት በዮርዳኖስ በመጀመሪያ የዳደብደቢያችንን ለመደምሰስ ዛሬ እሱ ተጠምቆ እኛ እንድንጠመቅ አርአያ ለመሆን በዛሬው ዕለት እንግዲህ ሰላምን በመጀመሪያ እንግዲህ ለሰዎች ልጆች ሰላምን አመጣለሁ ብሎ ቃል ኪዳን በገባው መሰረት በዛሬው ዕለት እንግዲህ በዮርዳኖስ ተጠምቆ እኛ ተጠምቀን ወደ መንግስተ ሰማያት እንድንገባ አርአያ ሆነን በ30 አመቱ በዮርዳኖስ እንደተጠመቀና ወደ ዮርዳኖስ በአሁኑ ሰዓት እንግዲህ ጉዞ የምናደርገው አስተርእዮ የመገለጥ ዘመን እንደመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጠበትን ዘመን ለማክበር በዛሬው ዕለት እንግዲህ በዚህ ተገይተናል ማለት ነው። እሺ እንደምንመለከተው እንግዲህ ብዙ ወጣቶች በዚህ በዓል ላይ ታድመዋል። እስኪ ወጣቱ እንዴት ማክበር አለበት? አዎ እንግዲህ በዛሬው ዕለት እንደምታወቀው ዓለም አቀፍ በዓል እንደመሆኑ መጠን ከዛም ይሄን በዓል ለማክበር እንግዲህ የታደልነው ሀገራችን ሰላም በመሆኑ በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ሰላምን በመስበኩ እንደዚሁም ዛሬ አረጋዩም ወጣቱም ሽማግሌው ሁሉም ካህናቱም መነኮሳቱም መዘምራን ወጥተው የሚያከብሩት አንድነትን ሰላምን ለመስበክና እንደዚሁም ጌታችን ኢየሱስ ክርስቶስ ዝቅ ብሎ ለሰዎች አርአያ እንደመሆኑ ይሄን ያደረገውን ሁሉ ባቃ በዮርዳኖስ ለሰዎች ልጅ ሲል ምንም ኃጢአት ሳይኖርበት ነውና የተጠመቀው በዛሬው ዕለት ደግሞ በቃ ይሄ ላደረገልን ክብር እኛ ለእግዚአብሔር የክብር እየገለጽን እየዘመርን የምናመሰግነው ወጣቱ በአንድነትን ሰላምን የምንሰብክበት ዘመን ስለሆነ ማለት ነው። እስኪ የምታስተላልፉት መልእክት ካለ? አዎ እንግዲህ በሆነ ሰዓት ላስተላልፍ የምችለው በእውነት ይህን በዓል ለማክበር የሚቻለው አገር ሰላም ሲሆን ነውና ሁላችንም ለሀገራችን ለኢትዮጵያ በአንድነት አዎ እንግዲህ እግዚአብሔር አምላክ መጀመሪያ ያስተማረን ትህትናን ትዕግስትን አንድነትን ነውና ሁላችንም ዛሬ እንግዲህ በጠቅላላ የእምነት ልዩነት ሳይኖረን በአንድ ላይ በዓል ስናከብር እንደዚህ በሰላም ወጥተን ለመግባትም አገር ሰላም ሲሆነውና ሁላችንም በእያለበት የሰላም ሰባኪዎች እንድንሆን በጠቅላላ ለእምነቱም ተከታይ ሆነ እምነቱም የተከታይ ላልሆኑት ሁሉ ዋው ከርሞ በሰላም ደርሰን ደግሞ በአገራችን ሰላም ሆኖ በዓል እንድናከብር ይሄን ለማ በመልእክት ለማስተላለፍ እመኛለሁ ወዳለሁ። እሺ አመሰግናለሁ አባ።